በፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። Gore,
ለቅዱስ መርቆሬው ደነነስሊ ከመሁ ዘይብሊ ወተፈስ ባዝልዮ ወጎርጎር ዮስ ደነነስሊ ከመሁ ዘይብሊ ወተፈስ ወጎርጎር ጸለዮ ባስልዮ ወጎርጎር ዮስ አበስሉ ለቅዱስ መርቆሬዎስ ጸለዮ ባስልዮ ወጎርጎር ዮስ አበስሉ ለቅዱስ መርቆሬዎስ ደነነስሊ ከመሁ ዘይብሊ ወተፈስሁ ባስልዮ ወጎርጎር ዮስ ደነነስሊ ከመሁ ዘይብሊ ወተፈስ ባስልዮስ ወጎርጎር ጸለዮ ባስልዮስ ወጎርጎር ዮስ ጸለዮ ባስልዮስ ወጎርጎር ዮስ አበስሉ ለቅዱስ መርቆሬዎስ አበስሉ ለቅዱስ መርቆሬዎስ አበስሉ ለቅዱስ መርቆሬዎስ አበስሉ ለቅዱስ መርቆሬዎስ ጸለዮ ባስልዮስ ወጎርጎሬዎስ ጸለዮ ባስልዮስ ወጎርጎር ዮስ አበስሉ ለቅዱስ መርቆሬዎስ አበስሉ ለቅዱስ መርቆሬዎስ አበስሉ ለቅዱስ መርቆሬዎስ አበስሉ ለቅዱስ መርቆሬዎስ ጸለዩ ባስልዮስ ወጎርጎሬዎስ ጸለዩ ባስልዮስ ወጎርጎሬዎስ አበስሉ ለቅዱስ መርቆሬዎስ አበስሉ ለቅዱስ መርቆሬዎስ አበስሉ ለቅዱስ መርቆሬዎስ አበስሉ ለቅዱስ መርቆሬዎስ። ክቡር አባታችን ሊቀ ትጉሃን ባህታዊ መምህር ገብረ መስቀል ኃይለ መስቀል የሁላችን አባት ትምህርቱንም መልእክቱንም ወደ ክቡር አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእግዚአብሔር ፈቃድና ቸርነት በቅዱስ መርቆሬዎስ ተራዳይነት በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን ምዕራፍ 11 ቁጥር 6
ይህንን ኃይለ ቃል ታገኛላችሁ ማለት ነው። እንግዲህ ቅዱስ መርቆሬዎስ፣ ቅዱስ ጊዮርጊስ፣ ቅዱሳን ጻድቃን ሰማዕታት እምንላቸው እግዚአብሔር የተገለጸባቸው እግዚአብሔር ሥራ የሰራባቸው እምነት ስላላቸው ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ምን ስላላቸው ንገሩኛ? ምን ስላላቸው? እምነት ስላላቸው። እኛም ወደዚህ የመጣን አሁን እዚህ የተሰበሰብ ምን ስላለን ነው? እምነት ስላለን። ማንም ያስገደደን የለም። ተጠርቶ የመጣው ተገዶ የመጣው በምኑ ነው ንገሩኝ? በእምነታችን ነው። እንኳን ደስ አላችሁ አማኞች ስለሆን። አዎ መርቆሬዎስ ሲሆን፣ ገብርኤል ሲሆን፣ ማርያም ሲሆን፣ ሁሉ ቤተክርስቲያን ባለበት እንዞራለን፣ እንሰበሰባለን፣ እንማራለን፣ እንሰራለን፣ እናለማለን፣ ሁሉን ነገር እንሰራለን። ግን የሚያስገድደን ምናችን ነው? እምነታችን ነው። እምነታችን አሁን እግዚአብሔርን ደስ የሚያሰኝ መሆን አለበት። እግዚአብሔርን ደስ የማያሰኝ እምነት ዋጋ የለው። ብዙ ሰዎች በልብስ ሊጨነቁ ይችላሉ። በልብስ እግዚአብሔርን ማስደሰት አይቻል። ከረባቱ፣ ጫማው፣ ሱሪው፣ ቀሚሱ፣ ነጠላው፣ ብዙ እንዲያው የሚጨነቁ ሰዎች ሊኖሩ ይችላሉ። ያ የሚታየው ለሰው ነው። ችግር የለውም። አለባበሳችንን አይቶ እግዚአብሔር አይደሰት። በመብልና በመጠጥ ደስ የሚላቸው ሰዎች አሉ። በመብልና በመጠጥ እግዚአብሔርን ማስደሰት አይቻልም። መልካቸው ጥሩ የሆነ ቆንጆ የሆኑ ሰዎች ሊኖሩ ይችላሉ። በመልካቸው ግን እግዚአብሔርን ማስደሰት አይችሉ። በምንድን ነው እግዚአብሔርን ደስ የሚያሰኝ የምችለው ንገሩኛ? በእምነት። እምነታችን እስከ ሞት ድረስ መሆን አለበት። እምነታችን ለአምላካችን የቀረበ መሆን አለበት። እግዚአብሔር የሚወደው እምነት እንዲሆንልን የአምላካችን ቅዱስ ፈቃዱ ይሁን። እምነት ይላል ቅዱስ ጳውሎስ፣ እምነት ከማይታይ እንደሆነ ታውቃላችሁ ይላል። እምነት ይታያል? እምነት ይታያል ወይ? እምነትን የሚገልጸው ምንድን ነው ንገሩኝ? ሥራ ነው የሚገልጠው። አማኝ እምነቱ በሥራ ይገለጻል። አማኝ በአንገቱ ማህተም ይታወቃል። አማኝ ባለባበሱ ይታወቃል። ባነጋገሩ ይታወቃል። ቅዱስ ጴጥሮስን አንተ አለባበስህ አነጋገርህ ያስታውቃል የጌታ የኢየሱስ ክርስቶስ ደቀ መዝሙር ነህ ተብሎ ነበር። አልተባለም? ተብሏል? አልተባለም? ነገሩ አነጋገራችን፣ አለባበሳችን፣ አካሄዳችን፣ መስቀላችን ለክርስትናችን ምስክር ነው። የኦርቶዶክስ ተዋህዶ ልጆች ክብር ምስጋና ለመድኃኔዓለም ይሁን። አዎ አዎ፣ ማህተም አስረን መስቀል አንጠልጥለን ነጠላ ለብሰን ስንሄድ ክርስትናችን የእውነት መሆን አለበት። የማስመሰል አካሄድ በቤተ ክርስቲያናችንም ሆነ በእምነታችን በክርስትናችን የማይፈቀድ መሆኑን እንድታውቁት ነው። ስለዚህ ከማይታይ ሆነ የተባለው ለምንድን ነው ስንል እግዚአብሔር አይታይም። ይታያል? ይታያል ወይ ንገር? በማቴዎስ በዮሐንስ ወንጌል ምዕራፍ 17 እግዚአብሔርን ያየው አንድስ እንኳን የለም ይላል። ግን የለም? የለም ወይ? እግዚአብሔር ከኛ ጋር እግዚአብሔር በመካከላችን የለም ወይ? አይታይም፣ አይለይም። ደስ ይበላችሁ፣ እግዚአብሔር ይመስገን። እግዚአብሔር ረቂቅ ነው። እግዚአብሔር ከነፋሱ ጋር አለ። እግዚአብሔር ከፀሐው ጋር አለ። እግዚአብሔር ከኔና ከእናንተ እስትንፋስ ጋር አለ። ክብር ምስጋና ለመድኃኔዓለም ይሁን። አዎ በሱ ነው የመጣ ነው። አዎ በሱ ነው ማየት፣ መስማት፣ መሄድ፣ መንቀሳቀስ፣ መተንፈስ የቻልነው የእግዚአብሔር ቸርነት ከእኛ ጋር ስላለ ነው። ክብር ምስጋና ለመድኃኔዓለም ይሁን። ለዚህ ነው ኤርምያስ ሰቆቃው ኤርምያስ ያልጠፋነው በእግዚአብሔር ቸርነት ነው አለ። እንደኛማ ጠፍተን ነበር፣ እንደኛማ ምድርም ጠፍታ ነበር።
እስካሁንም መቆም የለብንም ነበር። ያልጠፋነው በእግዚአብሔር ቸርነት ነው አለ። ስለዚህ ከማይታይ ሆነ እምነት ናችን። ታዲያ በመዝሙር 32 በቅንፍ 33 ቁጥር 4 ላይ እንዲህ አለ፣ የእግዚአብሔር ቃል በሉ፣ የእግዚአብሔር ቃል ቅን ነውና ሥራው ሁሉ በእምነት ነውና ቅመሱት ይላል። ክብር ምስጋና ለመድኃኒዓለም ይሁን። የእግዚአብሔር ቃል በቅኖች ላይ ይሰራል። የእግዚአብሔር ቃል በቅኖች ላይ ይገለጻል። በመዝሙረ ዳዊት 4 ቁጥር 3 ላይ እንዲህ ይላል፣ እግዚአብሔር በሉ በጻድቁ እንደ ተገለጠ እወቁ። በማን ተገለጠ? በኃጢአተኞች አይገለጽም እግዚአብሔር። ከአመፀኞች ጋር ህብረት የለውም እግዚአብሔር። አመፀኞች አዎ፣ ነፍሰ ገዳዮች፣ ወንበዴዎች፣ አታላዮች፣ እግዚአብሔርን የማያውቁ የማይፈሩት፣ በእነዚህ እግዚአብሔር አይገለጽም። እግዚአብሔር የሚገለጸው እግዚአብሔርን በሚፈሩ ሰዎች ነው። እግዚአብሔር በሚወዱት፣ በሚያምኑት፣ በሚከተሉት። ስለዚህ እነዚያ ቅኖች ናቸው፣ ልባቸውም ክፍት ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። በእውነት ነው የሚያመልኩት ማለት ነው። ለዚህ ነው እናቶች፣ አባቶች፣ እህቶች፣ ወንድሞች ናው። ስለዚህ ይሄ እምነት ረቂቅ የሆነ የማይታይ የማይዳሰስ ግን አብርሃም እምነቱን በስራ የገለጸ አይደለምን ይላል። አዎ ያዕቆብ 2:14 ጀምራችሁ ስታነቡ አብርሃም አመነ ጽድቅ ሆኖ ተቆጠረለት እምነቱን በስራ ገለጸ ይላል። ክብር ምስጋና ለሱ ይሁን። ታዲያ ጻድቃን ሰማዕታት የተገለጹ በስራቸው ነው፣ የተገለጹ በእምነታቸው ነው። ታላላቅ ስራዎችን የሰሩ በእምነት። ዛሬ ቅዱስ መርቆሪዎስ የምናከብረው ታማኝ አርበኛ ስለሆነ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። እውነተኛ ስለሆነ በማቴዎስ ወንጌል ምዕራፍ 21 ቁጥር 21 በማቴዎስ ወንጌል ምዕራፍ 21 ቁጥር 21 ላይ ስንመለከቱ እንዲህ ይላል፣ እውነት እውነት እላችኋለሁ እምነት ቢኖራችሁ በሉ ባትጠራጠሩ የምትለምኑትን ሁሉ በሉ የምትለምኑትን ሁሉ ትቀበላላችሁ ይላል። ክብር ምስጋና ለመድኃኒዓለም። አዎ በእምነት ሲለምን ሰው ይደረግልኛል ብሎ ሲለምን ሰው እግዚአብሔር ይሰማዋል፣ እግዚአብሔር ይሰማዋል። ያ ሰው ከልቡ ከውስጡ ለእግዚአብሔር የሚለምነው በእምነት ነው። እምነት ማለት አዎ ይደረግልኛል ማለት ነው። አንዳንድ ሰው አይ እኔን እኮ እግዚአብሔር አይሰማኝም የሚሉ ሰዎች አሉ፣ ተስፋ የቆረጡ። ለምን ለምን አይሰማንም? እግዚአብሔር ድሃ አይሰማም? ይሰማል አይሰማም? እግዚአብሔር ኃጢአተኛን አይሰማ? ይሰማል አይሰማም? ንገሩኝ። እግዚአብሔር ኃጢአተኞችን ይሰማል ይላል። የመጣው ለኃጢአተኞች ስለሆነ፣ የተወለደው ከከብቶች ግርግም ስለሆነ፣ ከድሆች ጋር የዋለ ያደረ የበላ የጠጣ ስለሆነ፣ አምላካችን የመጣው ለኃጢአተኞች ነው። ኃጢአተኞች ተመልሰው ተጸጽተው ቢያለቅሱ ኃጢአቴን ይቅር ብሎኛል ብለው ማመን አለባቸው። የምለምነው ልመና እግዚአብሔር ጋር ደርሷል ብለው ማመን አለባቸው። በመጀመሪያ ስትጮሁ እንቅፋቶችን ማስወገድ ያስፈልጋል። እንቅፋቶች አሉ። እንዲያው ሶስቱን ልንገራችሁና ለጸሎታችን እንቅፋት ለጸሎታችን እንቅፋት በቤተ ክርስቲያናችንም ሆነ በግላችን በማህበርም ይሁን ሶስት ነገሮች እንቅፋት ይሆናሉ ለጸሎት። የመጀመሪያው ስለ እምነታችሁ መጉደል ነው ተብለዋል። ለልመናችን ለጸሎታችን እንቅፋት የሚሆነው የሃይማኖት ጎደሎነት ሲኖር፣ ጌታ ሆይ ይህንን አጋንንት እኛ ያላወጣን ይህን በሽተኛ እኛ ያልፈወስ ነው ለምንድን ነው አሉት። ስለ እምነታችሁ መጉደል ነው አለ። ስለ እምነት መጉደል
ጎደሎ እምነት ይዞ አይከድ። ማንንም ሲት ማንንም ሰው ጎደሎን ስራ በጀርባው አይዛ መሄድ ትችላለች ትችላለች ወይ? እየተወዛወዘ ፈሶ ያልቃል ሊያስከድም አይችልም ማለት። ጎደሎ የሆነ እምነት እንደዚህ ነው። ጎደሎ እምነት ጎደሎ እምነት ይዞ እግዚአብሔር ጋር ጎደሎ እምነት ይዞ ቤተ ክርስቲያን ጎደሎ እምነት ይዞ እግዚአብሔርን ቢጠሩት አይሰማም። ወገኔ ሙሉ እምነት ሊኖረን ያስፈልጋል። ምን ሊኖረን ያስፈልጋል? ሙሉ እምነት ይደረግልኛል ይሆንልኛል ብሎ አዎ እግዚአብሔር ደስ የሚያሰኝ ሙሉ እምነት ያስፈልጋል ማለት አንደኛ ይሄ ነው። ጎደሎ እምነት ይዞ የሚጣልይ ሰው የሚሳል ሰው ስለቱ ማይሰምርም ጸሎቱ ማይሰማ ለምን ምን ጎሎታል ንገሩኝ። እምነት ስለጎደለው አይሆንለት አንደኛው ይሄ ነው። ሁለተኛው ደግሞ አንድ ሰው ንስሐ ሳይገባ ኃጢአቱን ሳይናዘዝ ቢለምን አይደረግለት አይሰማም። እውነት እላችኋለሁ ይላል በትንቢተ ኤልዩኤል ምዕራፍ 2 ቁጥር 12 ጀምራችሁ ተመልከቱ። እውነት እላችኋለሁ በጾም በጸሎት በለቅሶ በእንባ ወደኔ ከተመለሳችሁ እሰማችኋለሁ ይላል ክቡር ማምላካችን እግዚአብሔር ይመስገን። የቅዱስ መርቆሪዮስ አምላክ እግዚአብሔር ይመስገን። አመስግኑት። እሰማችኋለሁ። በምን ተመለሱ ተባልን? ንገሩኝ። በምን ተመለሱ? በጾም በጸሎት በእንባ በጩኸት ወደኔ ተመለሱ። እኔ ቸር መሐሪ ይቅር ባይ አምላካችሁ ነኝ ይላል። የተመለሰ ሰው ጩኸቱ ይሰማል። ስንጸጸት ስንመለስ ንስሐ ስንገባ ኃጢአታችን ስንናዘዝ ያን ጊዜ እምንሰጠው ምጽዋት ያርጋል። ያን ጊዜ እምንጸልየው ጸሎት ወደ እግዚአብሔር ያርጋል። ቆርኔሊዮስ ወይ ጾምህ ጸሎትህ ምጽዋትህ ለመታሰቢያ በእግዚአብሔር ፊት አረጋለው። ክብር ምስጋና ለመድኃኔዓለም ይሁን። እሚያርግ ያስፈልጋል። የሐዋርያት ሥራ ምዕራፍ 10 ቁጥር 1 ጀምራችሁ አንብሩ። ቆርኔሊዮስ የተባለው ሰው የጎደለውን እንዲሞላ የተነገረበት ያምነት ነው። ምጽዋቱን በየቀን ይሰጣል። በየቀኑ 9 ሰዓት ቤተ መቅደስ እየሄደ ይጸልያል። አዎ እግዚአብሔርን ይለምናል። የጎደለው ግን አንድ ነገር ነበር። ዓለም አምኖ አልተጠመቀም ነበር። አምነ ተጠመቅ፣ ጾምህና ጸሎትህ ምጽዋትህ ግን ወደ እግዚአብሔር ደርሷል፣ እምነትህ ገና ነው ብሎ የእግዚአብሔር መልአክ ነገረው ይላል። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። ስለዚህ እናቶች አባቶች ሁለተኛው አዎ ሁለተኛው አዎ ንስሐ ገብተን سنመለስ መንፈስ ቅዱስ ይወርድብናል። ታዲያ ቆርኔሊዮስ ቅዱስ ጴጥሮስ አፉን ከፍቶ ሲያስተምረው አዎ ከነቤ ተሰሙ አራዊት የነበረ ተቀደሰና መንፈስ ቅዱስ ወረደባቸው ይላል። ክብር ምስጋና ለመድኃኔዓለም። ለቅዱስ ጴጥሮስ መጀመሪያ ያሳየው አዎ አራዊት የተሳለበት ሰፊ መጋረጃ ነበር። ይሄንን ረድና ብላ ነበር የተባለው። ያ እርኩሰት ነው፣ ያ እምነት የጎደለው ነው፣ ያ አልነጻም አልተቀደሰም ነበርና አርደህ ብላለው። አረ ጌታዬ እኔ እርኩስ ነገር በልቻለው ቅማል። እግዚአብሔር የቀደሰውን አንተ አታርክሰው አለ። አይ እግዚአብሔር ይመስገን። እግዚአብሔር የቀደሰውን አንተ አታርክሰው፣ እኔ ተቀብየዋለሁ ምጽዋቱን ጸሎቱን ስግደቱን፣ አዎ አስደስቶኛል፣ ሂድና ጥምቀው ብለው ረድና ብላ የተባለው ሄዶ አስተምሮ አጥምቆት የጎደለው ሲሞላ መንፈስ ቅዱስ ወረደበት ይላል። ክብር ምስጋና ለሱ ይሁን። ትንቢት ተናገሩ ይላል።
سنملس نسها سنجبا سنتسات بيت كريسيان سنمتا طواتنا ماتا سنالكس اغزابير يسمانال نسحاچنن اغزابير يقبلال حطياتاچن يدمسسال تقدسن انملسالن مالو ሁለተኛውን ቅፋት نسها ያልገبا ሰው ለምሳሌ እናንተ አው ልብሳችሁ ሲቆሽሽ ምን ታረጋላችሁ እ ታጥቡታላችሁ እሺ ፊታችሁ ሲቆሽሽስ ሰውነታችን ሲቆሽሽስ እንታጠባለን አይደለም ወገኑ ልክ እንደዚሁ ወደ እግዚአብሔር ስንቆም ደሞ በእግዚአብሔር ፊት ስንቆም እግዚአብሔር ልንናገር ነው ጉዳያችንን ችግራችንን መልእክታችን ይሄን አድርግልን ልንለው ነው አምላካችን የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስን ክብር ምስጋና ለሱ ይሁን እሱን ልንለምን ስንመጣ ደሞ ንሳገብተን ታጥበን ተመጣን እግዚአብሔር በቅጽበት ይሰማናል ማለት ሶስተኛውን ቅፋት ሶስተኛውን ቅፋት ቂም በቀል ያዘ ሰው አንድ ሰው ይቅርታን የማያውቅ በቂም የሚኖር ቂም ይዞ የሚኖር ሰው ወደ እግዚአብሔር ቢጸልይ አይሰማም ለምን ያላችሁ እንደው ክርስትና በይቅርታ ነው የተገኘው ደስ ይበላችሁ እግዚአብሔር ይመስገን ክርስትናው የተገኘው በይቅርታ ነው 5500 ዘመን በበደል በኃጢአት በቅጣት በውድቀት በውርደት አሳርልፈናል አዎ ተዋርደናል ተጥለናል አዎ ኢሳይያስ እንደተናገረው እነሆ ጽድቃችን እንደ መርገም ጨርቅ ተቆጠረ ተብሎ ማንም ጻድቅ ስለሌለ ማንም የእግዚአብሔር መንግስት የሚወርስ ልጅ አልነበረም በነበልባል ሰይፍ ተዘግቶ ነበር ታዲያ አዎ እግዚአብሔር አየ ተመለከተ መረመረ አሻተተ ድንግል ማርያምን አገኘ ከርሷም በተዋህዶ ከበረ ይላል ክብር ምስጋና ለመድኃኔዓለም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እነሆ በሰማይ ርቅ ሆነ በምድርም ሰላም ስምረቱ ለሰብእ ብሎ ተዘመረ ክብር ምስጋና ለሱ ይሁን በይቅርታ ርቅ ሆነ ሰማይ ተከፈተ ሰውና እግዚአብሔር ታረቀ በእርቅ ነው የተመለስነው በይቅርታ ነው የተመለስነው አዎ በሰላም ነው የተመለስነው ወገኖቼ ስለዚህ ዛሬ ይቅርታ የማይል ሰው ይቅርታን የማያውቅ ሰው ቤተክርስቲያንን ያውቃት ክርስትናም የለውም ወገኔ ታዲያ በማርቆስ ወንጌል ምዕራፍ 11 ቁጥር 25 ላይ እንዲህ አለ መባህን ይዘህ ልትጸልይ ለደሃለት መጸውት ወደ ቤተ ክርስቲያን በመትሄድበት ጊዜ መጀመሪያ አስቀድመ ባንተ ላይ ቅር ያለው ሰው ቢኖር በወንድም ላይ ቅሬታ ቢኖር አስቀምጥና ይላል ያስከውን ነገር አስቀምጠ ከጸሎቱ በፊት ከምጽዋቱ በፊት አስቀድመ ከባልንጀራ ከወገን ከዘመድ ከጓደኛህ ጋር ታረቅ ከታረክ በኋላ ከይቅርታ በኋላ መስዋዕቱን አቀርበው ይላል ክብር ምስጋና ለመድኃኔዓለም ነው እንዲያርግል ማለት ወገን እንድሰማ ቂምና በቀል ይጠቅማል ወይ ንገሩኝ ይጠቅማል በማንም ሰው ላይ የያዛችሁት ቂም ይገላችኋል እንጂ አያድናችሁ ይቅር ያለ ይቅር ለዋለው ይቅር ያላለ ይቅር አለለው ሰማይ ምድር ያልፋል ቃል የግና ያልፈም ይላል ይቅር ካላችሁ ይቅርታል ይቅር ካላላችሁ ይቅርታ የለም ይሄ እንቅፋት እንዳይሆንበት ይሄ ጾማችሁ ጸሎታችሁ ምጽዋታችሁ ልመናችሁ እንዳያስቀርባችሁ ከዚህ ነጻ መሆን ያስፈልጋል የመጀመሪያው የጎደለውን እምነት መሙላት ሁለተኛው ንስሐ መግባት ሶስተኛው ቂምንና በቀልን መተው በዚህ ከመጣችሁ እውነት እላችኋለሁ እንደ አይን ቅጽበት እሰማችኋለሁ ይላል የድንግል ማርያም ልጅ ክብር ለሱ ይሁን እሰማችኋለሁ አደርግላችኋለሁ ለምኑ ይሰጣችኋል የለመነም ይቀበላል ይላል ማቴዎስ 7:7 ላይ አንብቡት የመጨረሻው ጥቅሱ ለቅዱስ መርቆሪዮስና ለቅዱስ ሰማዕታት ይሄን በልና ላብቅ ዕብራውያን 11 ቁጥር 33 ላይ እንዲህ ይላል እነዚህ ቅዱሳን በእምነታቸው
መንግስትን ድል ነሱ ጽድቅንም አደረጉ የአንበሶችን አፍ ዘጉ የእሳትንም ኃይል አጠፉ የተሰጣቸውን ቃል ኪዳን አገኙ ይላል። ክብር ምስጋና ለመድኃኔዓለም ይሁን። እነ ቅዱስ መርቆሪዮስ አረማውያንን የማያምኑትን አው እነዛን ነገስታት ድል አድርገዋል አላደረጉም? ንገሩኝ። ድል አድርገዋል አላደረጉም? ክብር ለሱ ይሁን። ድል አድርገዋል። ዛሬ ቤተክርስቲያናችን ያንጣዎት ስላፈረሰ አው ካዲያን አረማውያንን ድል ስላደረገ ቤተክርስቲያን ሰርታ ጽላት ቀርጻ ታከብረዋለሽ። ቅዱስ መርቆሪዮስ እንደዚህ ባላችሁ እግዚአብሔር ይመስገን። ነገስታት እንድል አደረጉ። እነ ዳንኤል የስድስት አንበሶችን አፍ ዘጉ፣ አንበሶቹ ሰገዱላቸው። ክብር ምስጋና ለሆነ አናንያ፣ አዛርያ፣ አብደናጎ ሶስት ወጣቶች ወደ እሳት ሲጣሉ መልአኩ ቅዱስ ገብርኤል እሳቱን ውሃ አደረገ። ክብር ምስጋና። እሳትን አጠፉ፣ ያንበሶችን አፍዘጉ፣ ነገስታትን ድል አደረጉ፣ ጽድቅንም አደረጉ ይላል። ጽድቅን አደረጉ። ጽድቅን ለማድረግ እምነት ያስፈልጋል። እምነት ድል ያደርጋል። እምነት ያሸንፋል። በእምነት የማይሸነፍ ሰይጣን የለም። አዎ እንደ ተራራ ቢተልቅ እንደ ወርካ ቢሰፋ በእምነት ድል እናደርገዋለን። ደስ ይበላችሁ። እግዚአብሔር ይመስገን። ዳቢሎስ ይሸነፋል። አዎ ስለዚህ እነ ቅዱስ መርቆሪዮስ የተከበሩበት እግዚአብሔርን ያከበሩበት አዎ ዛሬ ቤተ ክርስቲያናችን የምታከብራቸው ሰማዕታት ለዚህ ነው ወገኖች። እኔና እናንተ እንግዲህ ታሪክ መተረክ ሳይሆን አዎ የነሱን ታሪክ የነሱን ገል ሰምቶ መቅረት ሳይሆን ሆኖ መገኘት ያስፈልጋል። ዛሬ በቤተ ክርስቲያን ላይ ማዕበል ተነስቷል። ይቺን ቤተ ክርስቲያን የጠሏት ብዙ ናቸው። ይቺን ቤተ ክርስቲያን የሚጠሏት የሚያሳድዷት፣ በሳት የለኮሷት፣ በሰይፍ የቀጯት ብዙ ናቸው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ከዚች ቤተ ክርስቲያን ጋር አለ። ክብር ምስጋና ለመድኃኔ ነው። ሆኖ መገኘት ያስፈልጋል። ክርስትናው እንዲህ የሚል ቃል አለበት። ልብ በሉ። ነፍሱን ሊያድን የሚወድ ስጋውን ይካድ፣ መስቀሉን ተሸክሞ ይከተለኝ ይላል። የመከራውን ክርስቲያኖች መከራችን በስቷል አይደለም? በስቷል አልበዛም? ንገሩ። ማያድነናል? ማይጠብቀናል? እግዚአብሔር ይጠብቀናል። እምነት ይኑረን። እንታረቅ፣ አንለያይ። አልጠቀመንም። ዘር መቋጠሩ አንዲት ኢትዮጵያ ነው የሚጠቅመን። ኢትዮጵያዊነታችን ያሸንፋል። ክብር ምስጋና ለመድኃኔዓለም። ጠላቶቻችን ቢበዙ አዎ እግዚአብሔር እንዲህ ብሏል፣ ወጸላቱ ሐመደ ይቀምሁ። የእግዚአብሔር ጠላቶች የኢትዮጵያ ጠላቶች ይጠፋሉ ይላል። ክብር ምስጋና ለመድኃኔዓለም። አዎ እውነት ነው። ታዲያ ኢትዮጵያዊነት ያሸንፋል። አላሸነፈም እንዴ እስከ ዛሬ ድረስ? ነጻነታችን አልተጠበቀም እንዴ እስከ ዛሬ ድረስ? እግዚአብሔር ከእኛ ጋር ነው ወገኔ። ይሄ ሁሉ ሱዳን፣ ግብፅ፣ እንትና እንዴ ኢትዮጵያውያን እንጀራ እንዳይበሉ፣ ኢትዮጵያውያን እንዳያልፍላቸው፣ ኢትዮጵያውያን ከሰው እኩል እንዳይሆኑ፣ ኢትዮጵያውያን ዓለምን እየለመኑ እስከ መቼ ድረስ? ይሄ ሁሉ መከራ በዚህ ቤተ ክርስቲያን ላይ መከራችን በስቷል። ታዲያ ጻድቃኑ ሰማዕታቱ ከእኛ ጋር ናቸው፣ አይዟቸው እስከ ሞት ድረስ የታመንከውን ይላል። እግዚአብሔር ይመስገን። እስከ ሞት ድረስ የታመንከውን እኛ እንታመን እንጂ እግዚአብሔር አይተዋትም። ይችን ሀገር የእግዚአብሔር ሀገር ናት ኢትዮጵያ። በእውኑ እናንተ እስራኤላውያን እንደ ኢትዮጵያውያን ልጆች አይደላችሁም? ምን አለ እግዚአብሔር። ክብር ምስጋና ለሱ ይሁን። አሁን እንደ ኢትዮጵያውያን እንዴ ትንቢተ አሞጽ ምዕራፍ 9 ቁጥር 7 ተመልከቱ። እናንተ እስራኤላውያን በእውኑ እንደ ኢትዮጵያ ልጆች አይደላችሁምን? ታዲያ ኢትዮጵያ የእግዚአብሔር ልጅ ከሆነች እግዚአብሔር የወደደውን ይቀጣል ይላል። እግዚአብሔር የወደደውን ይቀጣል። እግዚአብሔር የወደደውን ይገሳል፣ ይቆነጥጣል፣ ልጆቹም ያደርገናል። ደስ ይበላችሁ። እግዚአብሔር ይመስገን። አይተወንም።
ስለዚህ እናቶቼ አባቶቼ እህቶቼ ወንድሞቼ ያለ እምነት በሉ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ለናንተም ለሁላችንም ቃለ ህይወትን ያሰማን አመስግኖት እግዚአብሔርን። እግዚአብሔር የተመሰገነ ይሁን። ስለዚህ ክብር አባታችን ሊቀተጓሃንም በእውነት ሲሚንቶ አይቀር ጠጠሮ አይቀር የነገሩኝ ነበርና እኔ ባይነግሩኝም አቀዋለሁ ማለት ምን ነው የትኛውም ቦታ ሄደው ስራ ሳይሰሩ አይመለሱም። ይሄ ተሰጧቸው ነው። እባካችሁን አንድ ነገር ለለምናችሁ ለኔ እጅም አንደበትም ሆናችሁ ራሳችሁንም ወክላችሁ ረጅም እድሜ እንዲሰጥንል ከጤና ጋር እንዲያጎናጽፍ አመስግኑልን በደንብ አርጋችሁ። እንግዲህ እንደተማርነው ወደ እግዚአብሔር ስንቀርብ የሚያስፈልጉ ነገሮችን ይዘን መምጣት መቻል አለብን። ሶስቱ የተጠቀሱ ነገሮች አሉ። እነዛን መሰናክሎች ትተን አስወግደን በፍቅር በስምምነት የተጣላ ካለ ታርቆ የተቀየመ ካለ ትቶ እግዚአብሔርንና እግዚአብሔርን ብቻ ተመልክታችሁ ሁላችሁም ኑ። የተከፋችሁ ካላችሁ በእግዚአብሔር ትደሰታላችሁ። ታናሽነቴን እንዳትመለከቱ አደራችሁ። ስለዚህ ጸሎቱን ወደ ክብር አባታችን ይዋልነውን ያከበርነውን ባላችን ሁሉ እግዚአብሔር ይባርክልን አገራችንን ይጠብቅልን ታመሙትን የተቸገሩትን እግዚአብሔር ይርዳልን ከቅዱስ ሰማያት ከቅዱስ መርቆሬዎስ በረከት ረድኤት ይክፈለን አሁን ዘበሰማያት ሰማይ ቀደስ ወንገስተ ተምጣ ፈቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራ አስተ ዛሬ በደላችን ይቅር በለን እኛም የበደሉንን ይቅር በለን አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ደረጀለሽ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። አርስቴከ አቤቱ ጌታ ሆይ ህዝብህን አድን ረሰንን ባርክ። አቤቱ ጌታ ሆይ ህዝብህን አድን ረሰንን ባርክ። እስከ ዘላለም ጠብቃቸው ከፍ ከፍ ማድረጋቸው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክብር ደሙ ያጃት ቤዛም ይሁን ካት ቅዱስ ቤተክርስቲያንን ጠብቃት ለነገስታትና ለመኳንንት ለንጹህ ወገንና ቅዱስ ለሆነ ህዝብ ማድሪያ ተሆን ዘንድ በእጭ ቅዱስ ቤተክርስቲያን መጣችሁ የጸለያችሁ ያስቀደሳችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ መጣውም ይጠብቃችሁ እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን የበቃን ያድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንጸልይ።
ስለናቱ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም ማረነ ክርስቶስ። እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ እግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የእመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን በረከት ረድኤት አማላጅነት የሰማዕቱ የቅዱስ መርቆሬዎስ የመጥምቀ መለኮት የቅዱስ ዮሐንስ ተራዳይነት ከሀገራችን ከኢትዮጵያና ከሁላችን ጋር ለዘላለም ጸንቶ ይኑር። ስናውቅ በድፍረት ሳናውቅ በስተት የሰራነውን የማይሰራ ኃጢአት እግዚአብሔር ይፍታ። ጎፋ ደብረመዊ ቅዱስ መርቆሬዎስ ቤተክርስቲያን በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 የሚገኝ ደብር ነው። በ1999 ዓመተ ምህረት ህዳር 3 ነው ደብሩ ተመስርቶ ቅዳሴ ቤቱ የተከበረው። በዚህ ጎፋ ደብረመዊ ቅዱስ መርቆሬዎስ ቤተክርስቲያን በረካቶች ፈውስን ፈልገው ወደ ስፍራው መጥተው አምነው ተጠምቀውና ተጠጥተው ይድናሉ። ስፍራው የሚታወቀውም በጸበሉ ነውና። ቀሲስ ታደሰ ዘውዱ የደብሩ ስብከተ ወንጌል ኃላፊ፣ በጣም ለረጅም አመታት የሚታወቀው በጸበሉ ነው። ቅዱስ መርቆሬዎስ መጥቶ ያፈረ የለም። በጣም ታምረኛውና ግሩም የሆነ ጸበል ነው። ጸበሉ የተፈጥሮ ነው፣ ከምንጭ የሚመነጭ ነው። እሱም የተቆፈረው በአባቶች ነው፣ በካህናት ማለት ነው። በአባቶች በካህናት ተቆፍሮ ትንሽዬ መጠለያ ሆና በዚያ ነበር ጥምቀቱ የሚደረገው። በዚህ ሁኔታ ወደ ጸበሉ መጥተው የተጠመቁና ፈውስን ያገኙ ምእመናን ይህንን መጠመቂያ አስገንብተው ምቹ የመጠመቂያ ስፍራ ይኖር ዘንድ አደረጉ። በነገራችን ላይ በቤተ ክርስቲያኑ ከሰማዕቱ ቅዱስ መርቆሬዎስ በተጨማሪ የቅድስት ልደታ ለማርያም፣ የመጥምቀ መለኮት ቅዱስ ዮሐንስና የጻድቁ አቡነ ገብረ መንፈስ ቅዱስ ጽላት እንደመኖሩ በእነሱ ስምም የተሰየሙ ጸበሎች የፈውስ አገልግሎት እየሰጡ ይገኛሉ። በአራቱም ልክ አንዳንድ ጸበል አለ ማለት ነው። ስለዚህ የቅዱስ መርቆሬዎስን ታምሩን ጸበሉን ስናዩ የምታዩት ሰው እንግዲህ ከሌሊት ነው የሚጀምረው። እዚህ አጥባቆች አሉ፣ አባቶች አሉ፣ ወጣቶች በራሳቸው ኃይል ከተለያየ ሱስ ተመልሰው ከተለያየ መንገድ መጥተው ስለዚህ ቅዱስ መርቆሬዎስ ስላደረገልን ጸበል እናስተናግዳለን እያሉ በራሳቸው ፍቃድ ነው የሚስተናገዱትና ብዙ ብዙ ታምር ያደረገ ጸበል ነው ማለት ነው። ቀሲስ ገብረ ሚካኤል የደብሩ ጸበል አጥማቂ ሆነው ያገለገሉ 8 ዓመታትን አስቆጥረዋል። በእምነት መጥተው የተጠመቁ ተፈውሰዋል፣ ዋናው የልብ እምነት ነው ይላሉ። ይህ ሰማይት ያወቀበት በጣም መድኃኒት ነው፣ በጣም መድኃኒት ነው። እዚህ ቅርብ ያለው መቼም የቅርብ ምንድን ነው የሚናቅ ነገር አለ። ሩቅ ሀገር የመጡት ካንሰርን የመሰለ በሽታ እየያዛቸው እየመጡ ተፈውሰው ይሄዳሉ። እንደገና ዘውዲቱ ከተባለ ሆስፒታል ደግሞ 3 ወር ተኝቶ ምንም ህመሙ ያልታወቀ በሽተኛ አይ ውሰጂ ዛሬ ጀምሮ ምን ዋጋም የለውም ተብሎ እያለቀሰች ባለቤቱ ይዘው መጣች። እዚህ ይዘው መጥቶ አዝላ ነው ባለቤቷን እንደ ህፃን ልጅ በዚህ አዝላ ይዘው መጣች። እኛን ሳመጣው ባለቤት የለበት እኔም አልቅሻለሁ። የጸበሉ ሲያስቀምጡት ለአራት ከበው ነው ያስቀምጡት። ያነ በመስቀል ዳር ስር ሰደድ ነው። በመነጋው ክቡር ይስፋና ለመድኃኔዓለም ተጉዞ ወደ ታዝሎ የመጣው ሰውዬ ዛሬ እንደሻው እየሰራ ይገኛል። እና እግዚአብሔር የሰጠን እግዚአብሔር ቅድም እምነት ቢኖራችሁ ተራራውን ፈንቅ ይነሳላችሁ ያለው ቃሉ ነው። እምነት ካለን ሁላችንም የሆነ ጀምሮ ጸበሉ ስንጠጣ ምን ፈወሰው። አይነ ስውር ነው የመጀመሪያ የበራው። ከዚያ በኋላ ደግሞ እዚሁ ላፍቶ ንፋስ ስልክ ክፍለ ከተማ ቅርበሮና ከዚህ አንድ ህፃን ልጅ እናቱ ተስፋ ቆርጣ በቃ ሞተብኝ ልጅ ብላ ይዛ ስትመጣ በዚህ ቦታ ላይ እንዲሁ ደግሞ ህይወት ያገኘበታል። ከዚያ ውጭ ድዳ ሆነው እውራን፣ ኤችአይቪ ይሄ ቁጥር የለውም ተዘርዝሮ በአሁኑ ሰዓት የሚያልቅ አይደለም። ብዙ ፈውስ የሚያደርግ ቦታ ነው። ኤችአይቪም እንደዚሁ አጋንን ታሞ መጦ በለት ተፈጉሶ ነው የሚሄደው። በለት ተፈጉሶ ታስሮ መጦ ወዲያው በእግሩ ነው ተንከኮ የሚሄደው። ሰማያቶች ላይ ፈጥፍጦ ነው የሚያስለቀቀው። ይፈጠፍጠዋል። ማንም መናፍስት ርኩሳን የመጣ መናፍስት ርኩሳን ሁሉ ተመልሶ ወደ ቤት አይደል መዚህ ነው ለቆ የሚቀረው። እና በጣም ኃይለኛ ታምረኛ ሰማያት ነው ሰማያቱ ቅዱስ መርቆሬዎስ።
የጸበሉ መፍለቅ ታሪክ ጥንቀትን በዛው በቤተ ክርስቲያኑ ስፍራ ለማክበር ጸላቱ ከመንበሩ ተነስተው በመዞር ላይ ሳለ ምንጭ መገኘቱ ነው ይላሉ። ጥምቀተ ባህር የመጀመሪያው አመት ቦታው በተፈቀደበት ጊዜ የተፈቀደው ጥር ስላሴ የመጀመሪያ አለትና ጥምቀትን ለማክበር ወጥቶ አልተቻለም። ጥምቀትን ወጥቶ ማክበር ስላልተቻለ እዚህ ቦታ ላይ ጥምቀት ተከበረ። ጥምቀት ሲከበር እዚህ ቦታ ላይ ወጥቶ ታቦቱ በዚህ በሚዞርበት ሰዓት ምንጭ ነው የተገኘው ማለት ነው። ያችን ካህናቶች ታቦቱ በዚያ ሲያልፍ በዚያ አለትና በዚያ ሰዓት እንግዲህ ጸበሉ ፈለቀ ማለት ነው። ከዚያ በፊትም ሲመሰረት ዋና የነበሩ መላከ ምሕረት መምህር በቃሉ የሚባሉ በላፍቶ ኢያሪኮ ደብረ አስተዳዳሪ ናቸውና እሳቸው በጣም ብዙ አባቶችን እያዙ የመጡ ራእይ ታይቶ እንደነበር እያሉ በጣም ይናገሩ ነበርና ማለት ነው። ስለዚህ ከዚያ ግለስ ጀምሮ ጸበሉን ፈለቀ፣ አባቶችን መጡ። በጣም አሁን ማገልግሎት የሚገለገለው በእውነት አዲስ አበባ ኢትዮጵያ ኦርቶዶክስ ክርስቲያን አገልግሎት አንድ ቢሆንም ደግሞ የዚህ ገዳማዊ ህይወት ያለው ነውና አገልግሎቱም ለየት ያለ ነው። በተገለጸው መልኩ የተገኘው የጸበልን ምንጭ ለመመልከት ወደድን። ቀሲስ ታደሰ ዘውዱም ቦታውን አመላከቱን። ሰማይቱ ቅዱስ መርቆሬዎስ ከተመሰረተበት ጊዜ ጀምሮ ታቦታቱ በዚህ ወጥተው በሚዞሩበት ሰዓት ነው በዚህ ውሃ ሲወርድ ሲታይ፣ አባቶች ካህናት ናቸው ይችን ሲቆፍሩት በጣም ምንጭ ጸበል ውሃ እየወረደ ሲታይ ከዚህ ነው የመጀመሪያ ፈውስ የተደረገ። ውርም የበራ በኤችአይቪ ቫይረስም ተይዘው ህይወታችን አበቃለን ከዚህ በኋላ ብለው ሲያዝኑ ሲተክዙ የነበሩትም የተፈወሱት እቺ የመጀመሪያዋ ምንጭ ናት ማለት ነው። ስለዚህ አጠቃላይ ይሄ ሲታይም እዚህ አካባቢ ሲታይ በዚህም በኩል የምናየው አጠቃላይ ምንጭ ነው። አሁን እንደ እግዚአብሔር ፍቃድ ሰዎችንም ስናገኝ እግዚአብሔር የፈቀደላቸው ሰዎችም ሲመጡ በደንብ ተቆፍሮ ምንጭ ይወጣል ብለን እናምናለን ማለት ነው። ወይዘሮ አጸደ ገብሬ በጸበሉ ተጠምቀው ፈውስ ካገኙ እናት አንዷ ናቸው። ስለ ፈውሳቸው ለቅዱስ መርቆሬዎስ ክብር መገለጫ ይሆን ዘንድ ስዕለታቸውን ሊያስገቡ መምጣታቸውን ተመልክተን አነጋገርናቸው። እኛ ገና ሲጀመር ጀምሮ እዚህ ነን እና በ76 ጀምሮ እዚህ ነኝ እና ቤቱን ሲመሰረት ይህን ሲሰራ ሁሉ አለን። ትንሽ በነበረ ጊዜም ትልቅም ሆኖ ይኸው አለን። ምስጋና ይድረሰው። እየተመላለስን እንጠመቃለን፣ ጠጣለን፣ እንጠመቃለን፣ ጠጣለን፣ እንጠመቃለን፣ ጠጣለን። እግዚአብሔር ምስጋና ይድረሰው። ፍቱ ነው፣ ይፈታል። ተጠመቅኩኝ። እግሬን አሞኝ ነበረ። በጣም እግሬን ያብጠ ነበረ። በጣም እግሬን ያመኝ ነበረ። ተመላልሼ ተጠምቄ በመስቀል አስመትቼ ድኗል። ቢቀረውም አሁንም ይድናል፣ ቢቀረውም ይድናል። አሁንም አለሁኝ። መስኬ ነው። ምስጋና ይድረሰው። ጥሩ ፍቱ ነው። ፍቱ ጸበል ነው። ሁሉም ከየትም ሀገር ነው። ከጃር ሜዳ ሁሉ ይመጣሉ። ከዛ ከጉለሌ ይመጣሉ። ከየትም ሀገር እየመጡ ነው የሚጠመቁት። ድኖ የሚሄዱት ተሰብስበው ይሄዳሉ። እግዚአብሔር ምስጋና ይድረሰው። ይሄው እኛም አለን። እኔም ልጅም አሞብኝ ነበረ። ልጄንም ከአርሴማ ጀማ አርሴማ ቦንጋጅ ውስጥ ሁሉ ወስጄ ከዛ ማምጥቼ እዚሁ ተጠምቆ እግዚአብሔር ምስጋና ይድረሰው ድኗል። አሁን ባለመኪና ሆኗል። እግዚአብሔር ምስጋና ይድረሰው። ጸበል እኔ ለራሴ ለእግሬን ታክሜ ድኜበታለሁ፣ ተጠምቄ ትደኘበታለሁ። ይሄ ለእሱ ነው፣ ለማርቆሮስ ለዮሐንስ መጋረጃ መጣለሁ። እኔ እግሬን ማረኝ አድነኝ ብዬ ተስየዋለሁ። ይኸው አድኖኛል። ይኸው ይሄ ለሱ ነው ያመጣሁት። ሌሎችም እስቲ መተው እንዲዚህ እንዲጠመቁ የሚሉት ነገር መልእክት እስቲ ያስተላልፉ። ሁሉም ድኝ ያለው ነው፣ ተጠምቅ ያለው ድኝ ያለው ነው የሚለው። አልዳርኩም የሚል ሰው የለም። ሌሎች እንዲድኑ እንዲመጡ ምን ይላሉ? ይድናሉ፣ ይመጣሉ። ችግር የለም፣ እነግራለን። ሁሉም ባልነግረውም ሁሉም ይመጣል። ሁሉም ይሄ ነው እንግዲህ ለመትሳልኩት መጋረጃ መጣለው። እግሬን ማረኝ አድነኝ መርቆሬዎስ ዮሐንስ ብዬ ለምኜ ድኜበታለሁ። እግዚአብሔር ምስጋና ይድረሰው። የቀረውም ደግሞ አሁንም ይምረኛል። ጠመቃለሁ፣ አሁንም ድናለሁ። ምስጋና ይድረሰው። ያው ያለው ነገር ደግሞ ገና ይመጣለታ እናመጣለን። አመጣለሁ። መጨረሶ ሲምረኝ ደግሞ የበለጠውን አመጣለሁ።
አቶ ከንፈ በቀለም በጸበሉ ስፍራ ያገኘናቸው አባት ናቸው። በስፍራው መጥቶ ያልተፈወሰ የለም ይሉናል። ብዙ ጊዜ እንጠመቃለን ያው በአካባቢያችን ጥሩ ነው። ብዙ ሰዎችም እዚህ የመጡ እየተፈወሱ ነው። ምን ሰማው ነገር ሁሉ በጣም መልካም ነገር ነው። እዚህ መጥቶ ያልተፈወሰ ሰው የለም። እስቲ ምን አይነት ፈውስ ሰሙ? የሰማ ነው ከብዙ ነገሮች የዳኑ ሰዎች ሰምተናል። ሙሉ ቤተሰብ ተይዞ በምስክርነት ሲሰጡ ሁሉ ሰምተናል። በምን ተይዞ? በዚህ በአሁኑ በሽታ በኮሮና ሙሉ ቤተሰብ ተይዞ ይህን ሁሉ ሰምተናል። እና ብዙ ነገር ነው ከኤችአይቪ ኤድስ ከብዙ ነገሮች ብዙ ሰዎች እየመጡ እየተፈወሱ ነው። ለኔ ያው ጠበሉን እመጣለሁ። አንዳንድ ጊዜ አንዳንድ ህመም እንትን ሲሰማኝ እመጣለሁ፣ ጠበሉን ጠጥቼ እሄዳለሁ። ዛሬ ነው ግን የመጀመሪያ ቀን የተጠመቅኩት እንጂ ጠበሉን ሁሌ ነው የምጠመቀው እንትን የምለው የምጠጣው። ስለዚህ ያላገኘነው ነገር የለም። የጸበሉን ስፍራ ምቹ ለማድረግ የምንመለከተው መጠመቂያ ስፍራ ተጠምቀው ፈውስን ባገኙ ወገኖች የተሰራ ቢሆንም አሁንም ተጨማሪ የሚያስፈልጉ ነገሮች አሉ። ህዝበ ክርስቲያኑ እየመጣ ፈውስ በማግኘቱ የጎደለ እንዲሟላ ያድርጉ በሚል ጥሪ ያስተላለፉት አጥማቂው ቀሲስ ገብረ ሚካኤልና የደብሩ ስብከተ ወንጌል ኃላፊ ቀሲስ ታደሰ ናቸው። ያግዘን እንደው ምድረጃን ተገኘማ ወንበሮችም በሽተኞች የሚቀመጡበት ወንበር የለም። ይሄ ያው ዳ ቤተ ክርስቲያን ስለሆነ ወንበሮች የሉትም። እንደገና ደግሞ በሽተኞች ጸበል ጠጥተው የሚጠቀሙበት ሽንት ቤትም ያው ቤተ ክርስቲያኑ አዲስ ስለሆነ ያው ገና ሰው ማጣታችን አልተሰራም ማለት ነው። እና የሚሆን ከሆነ ያው የሽንት ቤት ጸበል ተጠጥቶ ያስፈልጋል። እንደገና ደግሞ አዳራሽም ሩቅ አገር ወደ ጋምቤላ ሩቅ አገር በባህር ዳር ሩቅ አገር በየተለያየ ክፍል ሀገር ይመጣሉ። መጠለያ የለንም። ሰዎች ምን ያሉ ይናሉ አስተያየት ሲያቀርቡ የአልጋ ቤት 100 ብር የምንከፍለው የእናንተ 10 ብር ብንሰጣቸው የእናንተ መልካም ነበር ይላሉ። እና አሁንም ያው የመጠለያ የለን ማደሪያ የለም። ያው የኔ ተቋም የቤተ ክርስቲያኑ ያው አዲስ ስለሆነ ማለት ነው። ቤተ ክርስቲያኑን ሰው ብዙ ጊዜ አላወቀውም፣ አልተጠቀመበትም። ጸበሉ በጣም ብዙ በሽተኞች አሉ፣ ብዙ የታመሙ አሉ በተለያየ መንገድ። ስለዚህ ይሄን ቤተ ክርስቲያን ሊጠቀሙበት ይገባል፣ ይሄን ጸበል ሊጠቀሙበት ይገባል። ምክንያቱም ይሄ ጸበል የተፈጥሮ ነው ብለናል። በእርግጥ ጸበል ሁሉም ሲባረክ ጸበል ነው፣ ውሃውም ሲባረክ። ነገር ግን ከዚያ በተለይ ይሄ ጸበል የፈለቀ ጸበል ነው። በጣም ትጉሃን የሆኑ አባቶች ጸበል የሚያጠምቁት በዚህ ሌሊት ጀምሮ ጸሎት ሲደረግ ይታደራል። ኪዳን አጠቃላይ ይደረሳል፣ ድርሳናት ይደገማሉ። በዚህ ቦታ ላይ ሰዎች መጥተው እንዲጠቀሙበት እንላለን በመጀመሪያ። ከዚያ ውጭ ቤተ ክርስቲያኑ አጠቃላዩ ስናየው የጸበል ቦታው በአጥር የተከለለ አይደለም። ጫካ እንደመሆኑ መጡ ብዙ ሰው ያስፈልገዋል ማለት ነው። መጥተው በጸበሉም ተፈውሰው በጸበሉም ድነው ቤተ ክርስቲያንም የሚገባውን ነገር እንዲያደርጉ እንላለን። ስለ ጎፋ ደብረ መዊ ቅዱስ መርቆሬዎስ የጸበል ስፍራና ስለሚገኙ ፈውሶች የሰማነውንና ያገኘነውን መረጃ አመላከትናችሁ። ለጸበሉ መገኘት ምክንያት የሆነው የቅዱስ መርቆሬዎስ ቤተ ክርስቲያን መመስረትና እዚህ ደረጃ ላይ መድረስ በርካታ ፈተናዎች ታልፈው እንደነበር ሰማንና እግረ መንገዳችንን የደብሩ ስብከተ ወንጌል ኃላፊ ቀሲስ ታደሰ ዘውዱን ምስረታው እንዴት ነበር ስንል ጠየቅናቸው። ይሄ ቦታ የተመሰረተው በራእይ ነው። ምክንያቱም ሰማዕቱ ቅዱስ መርቆሬዎስ በብቸኝነት ያለ አዲስ አበባ በብቸኝነት ራሱን ተችሮ ቤተክርስቲያን ተመስርቶለት ያለ ጎፋ ደብረ መዊ ቅዱስ መርቆሬዎስ ብቻና ብቻ ነው። ስለዚህ ሰማዕቱ ቅዱስ መርቆሬዎስ አንድ አባትም እንደሚነግሩን የታሰበው ኤረር አካባቢ ኤረር ስላሴ የተባለ እዚያ ቦታ ላይ ነበር። በመጀመሪያ እዚያ ቦታ ቢባልም አልተቻለም። ሁለተኛ ደግሞ ፈረንሳይ ኪዳነ ምሕረት ተብላ አሁን የምትጠራ እዚያ ቦታ ላይ ነበር የታሰበው። ከዚያ በኋላ ማለ ሆን ብሎ አንድ አባት ራይተው ይሄ ቦታ እንደምናየው በዚህ በኩል ገደላ ገደላ አለ። አንድ አባት ይህንን ቦታው የመንግስቱ ነው። ከዚያ በፊት ድንጋይ በሚቆፍሩበት ሰዓት፣ ድንጋይ በሚያወጡበት ሰዓት በሆነ ሰዓት ላይ ድንጋይ አይናቸውን ይመታቸዋል። ታቦቶ ወደዚህ ቦታ ሳይመጣ ማለት ነው። ይህንን በሚያደርጉበት ሰዓት ምንድን ነው ብለው ወደ ቤታቸው ሄደው እንቅልፍ ከያዛቸው በኋላ ይሄ ሰይጣን ድንጋይ ያስመታኝ በምሰራበት ቦታ ሲል ተነስ፣ ሰይጣን አይደለም ያንተ ቦታ አይደለም፣ ከዚህ በኋላ እዚያ ቦታ ላይ እንዳትገባ ተነግሯቸዋል። ያባት
ሄደው አሁንም ህልም ሲያስተረጉሙ አይ ይሄ ምናልባት ጽላት ያለበት ቦታ ይሆናል ብለው ሲኖሯቸው እንዴት ይሆናል ብለው በሚናገሩበት ሰዓት እኒህ አባት አይ እንግዲህ እኔ ህልሜን የሚቀበሉ ከሆነ ይሄ ቦታ ራእይ ያለበት ትልቅ ቦታ የሚሆን ነው፣ ትልቅ ቤተክርስቲያን የሚታነጽበት ነው እና ብለው ሲነግሯቸው እኒህ አባት አሁን 90 ምናምን አካባቢ ናቸው። አሁን ያ ህልም የተፈታልኝ ቅዱስ መርቆሬዎስ መጥቶ በቦታው ላይ ሲያርፍ ነው ብለው ይናገራሉ። ስለዚህ በአጠቃላይ ይሄ ሰዎች ተደራጅተው ሰዎች እንስራ ብለው አይደለም የሰሩት፣ በራእይ ታይቶ አባቶች ሱባ ይዘውበት በጣም የገዳም አባቶች ሆኑ ከመሰረቱት በኋላም መስርተው የሄዱበት ቦታ አልታወቀም ማለት ነው። በዚህ ሁኔታ ደብሩ በ1999 ዓመተ ምህረት ህዳር 3 ተመስርቶ አምልኮተ እግዚአብሔር እየተፈጸመበት ቆይቶ በመሃል አገልግሎት እንዳይሰጥ በሚል ለ7 ዓመታት ተዘግቶ ቆይቶ ነበር። እንግዲህ እንደሚታወቀው ሰማይቱ ቅዱስ መርቆሬዎስ ተጋድሎ 7 ዓመት ነው። 7 ዓመት ተጋድሎ እንደነበረ ደግሞ በዚህ ቦታ ላይ ደብረ መዌዕ ቅዱስ መርቆሬዎስ ቤተክርስቲያኑ ከተከፈተ በኋላ ቤተክርስቲያኑ ራሱ ለ7 ዓመት ተዘግቶ ቆይቷል። ለ7 ዓመት በጣም ታመረኛ ነው። ከዚያ በኋላም ግን ሲከፈት በአባቶችም ጸሎት በእናቶችም ጸሎት ቢሆን እንኳን የተከፈተው በራሱ ኃይል ነው። ይሄ ቦታው በጣም ብዙ ጫካ ያለ ነው፣ ገዳማውያን አባቶች ያሉበት ነው። ውስጡን ስናየው በተለያየ ሰዓት በተለያየ መንገድ ብንመጣ በዚህ ቦታ ላይ የሚታየው ምንድን ነው? የሚጸልዩ ሰዎች ደግሞ የጽና የተለያየ ድምፅ ነው የምንሰማው እና በዚህ ሰዓትም በሰዓቱ የሚጠብቁ ፖሊሶች የተለያየ አባቶችም ምንድን ነበር የሚሉት ቤተ ክርስቲያኑ ተዘግቶ ሲጠበቅ አይ በዚህ ቦታ ላይ መጠበቅ አልቻለም፣ ሌሊት ሌሊት ጽና እየያዙ መቋሚያ እየያዙ መስቀል እየያዙ ተነሱ ውጡ ከዚህ ቦታ እናንተ አይደለም የሚሉን አሉ እያሉ ከዚያ በኋላ መንግስትም ቦታችሁን ተረከቡ ብሎ በራሱ ኃይል ሰማይቱ ቅዱስ መርቆሬዎስ የሰራበት ስራ ነው በዚህ ቦታ የሚታይ። በዚያ ሰዓት ከመሪዎች በተለያየ መንገድ አማኝ ያልነበሩ ሰዎች አምነው ይሄ እውነተኛ ቤተ ክርስቲያን ነው፣ ስለዚህ ካርታችሁንም ሁሉን ነገር ውሰዱ ብለው በራሳቸው መንገድን ያስረከቡ ማለት ነው። በደብሩ ወር በገባ በአንድ የቅድስት ልደታ ለማርያም፣ በ5 የጻድቁ አቡነ ገብረ መንፈስ ቅዱስ፣ በ25 የሰማዕቱ ቅዱስ መርቆሬዎስ እና በ30 የመጥምቀ መለኮት ቅዱስ ዮሐንስ ወርሃዊና ዓመታዊ በዓላት ይከበራሉ። ልዩ ጉባኤም ይዘጋጃል። በእነዚህ ዕለታት ምእመናን ተገኝተው በረከት ያገኙ ዘንድ ጥሪ ቀርቧል። ጎፋ ደብረ መዌዕ ቅዱስ መርቆሬዎስ ከጎፋ ገብርኤል የተወሰነ ዝቅ ብሎ ንግስት ሆቴል የሚባል አለ ታዋቂና፣ ወይም ኖኮ አካባቢ ገባ ብሎ ወደ ውስጥ ነው። ብዙም የሚርቅ አይደለም፣ አስፋልት ነው። ውስጥ ቤተ ክርስቲያን ድረስ መኪና ይገባል። ይህንን ቤተ ክርስቲያን ኑና ተጠቀሙበት። በጣም ታምረኛ፣ በጣም በእውነት ፈውስ ያጣ የተጨነቀ በቤቱ ያዘነ ቢኖር መታችሁ እንድትፈወሱበት መታችሁ ተጠቀሙበት ነው የምንለው። ሌላው ይሄ ቤተ ክርስቲያን ብዙ ነገር ያስፈልገዋል። ቦታው ጫካ ነው፣ ደስ የሚል ነው። ነገር ግን በአጠቃላይ ቦታውን ስናየው ምንድነው የምናየው ቦታ ዙሪያውን አጥር ማጠር አልተቻለም። ከኢኮኖሚ ማነስ የተነሳ ያው ይህን አካባቢው መቼም ያለመተዋወቁ ነው እንጂ ይህን አካባቢ ብዙ ነገር ስራ ይቀረዋል። ቤተ ክርስቲያኑም በዚህ ብቻ መቆም የለበትም። ብዙ ፕላንም ወጥቶለት ነበረ፣ ግን የተሻለ ከዚህ የተሻለ እንዲሰራ የአካባቢ ሰው ራሱ ብዙ ሀሳብ አለ። ያም እንግዲህ ያለን እንትን ይሄ ነገር ከፍ ብሎ እንዲታይልን እንፈልጋለን። መጥተው እንዲያዩልንም ቦታው ነው። ስለዚህ ብዙዎች መጥተው ወደዚህ ቦታ አውቀውት ይህንን ቦታ ተሰርቶላቸው ተደርጎላቸው በብዙ ቦታ ለሕክምና ሄደን ብዙ ገንዘብ እናወጣለን። በዚህ ቦታ ላይ ግን መተን ተጠምቀን ፈውስ አግኝተን አንደኛ እንፈወሳለን፣ በሌላ መንገድ ደግሞ ለነፍሳችንም ዋጋ እንድናገኝ ይህን ቤተ ክርስቲያንን ማጠር መስራት ስለሚገባው ዙሪያውን አጠቃላይ የጸበሉን ቦታ የቤተ ክርስቲያንን ቦታ አጥር የለውም። ብዙ ሰው ይፈልጋል ይሄ ቤተ ክርስቲያን፣ ብዙ ህዝበ ክርስቲያን እንዲያውቀው ነው መልእክቱን የምናስተላልፈው ማለት ነው። የሰሙ ሁሉ ይህንን መልእክት በእርግጠኝነት መጥተው ሰማይቱ ቅዱስ መርቆሬዎስን ይጠቀሙበታል፣ ቤተ ክርስቲያኑንም ይሰራሉ ብለን እናምናለን። አሁን ደግሞ በቅርብ ቀን የመሰረት ድንጋይም ጥለናል፣ ዋናውም ቤተ ክርስቲያን ለመስራት ማለት ነው። በዚህ ምክንያት መጥታችሁ በመጀመሪያ ጊዜ ጸበሉንም ተጠመቁና ከዚያ በኋላም ቤተ ክርስቲያኑን አብረን ተባብረን እንስራ የሚል መልእክት ነው የማቀርበው። አመሰግናለሁ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።